መኪና ውስጥ ቁጭ ብዬ መብላት፣ መኪና ውስጥ መጠጣት፣ መኪና ውስጥ መዝናናት፣ መኪና ውስጥ ማሳለፍ ነው የምወደው። ለምን መኪና ላይ ቤት አልሰራም ብዬ ወደዚህ ሊገፋኝ የቻለው እዛች መኪና ውስጥ ማረጋት ነገር ነች። ስሜ አብነት ታደሰ ይባላል። ያው የፈጠራ ባለሙያና የጋራጅም ባለቤት ነኝ። ቤቱ 8 ክፍሎች አሉት። 3 መኝታ ቤት አለው፣ 2 ሳሎን አለው፣ 3 ሽንት ቤት አለው። የሰራውበትን መኪና ብዙ አመት ያው በጭነት አገልግሎት ስጠቀምበት ቆይቼ ያው መጨረሻ ደግሞ ሀሳብ ሲመጣ ጋራጅ ውስጥ አስገብቼ ቤቱን መስራት የጀመርኩት። ቤቱን ተሰርቶ ያለቀው ወደ 3 አመት አካባቢ ሆኖታል። ይሄኛው ደግሞ ልዩ የሚያደርገው የትኛውም አካባቢ እየተዟዟርሽ መናፈሻም ቦታም ሆነ መኖሩ መሬት ከተሰራ ቤት የሚለየው ልዩ የሚያደርገው ያ ነገር ነው። እኔ ትልቁ በጣም የምደስተው አይምሮ ውስጥ ያለውን ፈጠራ ራሴ ንብረት ላይ ማፍሰሴ፣ ያን አረጌም በራሴ ንብረት ላይ ራሴ መኖሬ ከዚህ በላይ የሚያስደስት ነገር የለም።